የመጨረሻው ቀጣፊ ሌባ ሰው ነው። ካንደኛ ልንገርህ ካደለ ማለት ነው። አሁንም ቢሆን በዘር እየመደብከው ነው ልጁን ማለት ነው። ሲቀጥል ደግሞ ማለት ነው ጓደኛዬ ነው አሁንም ቢሆን ምናምን ብለህ የመጣው ሲታወቅብት ነው። ሶስተኛ ደግሞ ማለት ነው የአይኑ ቢጫ ያልሆነ ያየ ነው አንተን ብቻ ነው። ሲጀመር ጉበት ላይ ሊቨር ፌሊየር ሲያደርግ የመጀመሪያ ምልክቱ አይን ነው ቢጫ የሚያደርገው። የአንተ አይን ወተት ነው የሚመስለው አባቴ። ይሄ ብጥብጥ ያለው ደግሞ ያለመተኛትክ ነው፣ ዱቄት ምናምን ስትቀባ ማለት ነው። አራተኛ ደግሞ ማለት ነው ምንድን ነው ያልከው? እኔ ቪዲዮ በሱ አይደለም የሰራሁትኝ፣ እንትን ኤሌቬተር ላይ ሆነን አንዱ ጓደኛችን ውረዱ ሲለን እኛ አልወርድም ነው ያልነው እንጂ በሱ ድምፅ ወይም ደግሞ ጆን ዳንኤል ለመንካት አይደለም። ሳገጤን መስልሃለን እንዴ? ይሄን እኮ የምትናገረው እኮ ለ120 ሚሊዮን ህዝብ እኮ ነው። ከ120 ሚሊዮን ህዝብ ደግሞ ጥቂቶቹ አራዶች አሉ፣ ጥቂቶቹ የተማሩ አሉ፣ ጥቂቶቹ ደደቦች አሉ። ገብቷል? አንተ የሚመስልህ ሁሉም ሰው እንዳንተ ደደብ ነው የሚመስልህ። ከዛ አምስተኛ ደግሞ ማለት ነው የበሽታህን ሪፖርት ወይም ደግሞ የተሰጠህን ገንዘብ ሪፖርት አምጣ ስትባል ማለት ነው ወዲያውኑ የዛኑ ቀን ያመጣኸው በ26 ነው የሚለው ማለት ነው። ሪፖርቱን ካያችሁት በ26/2024 ነው የሚለው ማለት ነው። እኛ ፍልጥ አይደለንም። አንዳንድ ሰዎች ማለት ነው ፍልጥ አይደለንም። እኔ ባላስብ ራሱ ይህን ማንም ህፃን ልጅ አይቶ ራሱ ፈለጣ እንደሆነ ያስታውቅብሃል። ገብቶ ካላርለ ሲቀጥል ደግሞ አሁንም ቢሆን ማለት ነው አብልቶ እጁን ነው የቀረጠፍከው እና የበላኸው ማለት ነው። ነው ምን ሆነት ነው? በዚህ ሰዓት እኮ ፓስፖርት እኮ በማለት ነው በፎርጅት እኮ የሚሰራበት ሰዓት ነው አሁን ማለት ነው። ሲቀጥል ደግሞ ማለት ነው ጉበት በሽጥ ጉበት ፌል አላደረገም አንተ። ጉበት ፌሊየር ማለት በጣም ትልቅ ነገር ነው። ጉበት ፌሊየር ማለት አይንክ አይኑ ውሃ ወተት የመሰለ ጉበት በሽተኛ ያየ ነው አንተን ነው ማለት ነው። እንዳልኳችሁ ማለት ነው እኔ በራሴ በአባቴ ኤክስፒሪያንስ አለኝ የጉበት በሽተኛ ምን አይነት ምን እንደሚመስል ማለት ነው። ስለዚህ አሁንም ሆነ ቀረ ማለት ነው ልጁን በምታወራው ልክ ማለት ነው አሁንም ልጁን ሌላ ውስብስብ ውስጥ ለመክተት እያደረግክ ነው እንጂ ልጁን እያዳንከው ወይም ደግሞ ስለ ልጁ ጥሩ ነገር እየተናገርክ አይደለም። ሞላጫ እንደናንተ አይነት ሰዎች ናቸው የእውነት የታመሙትን የእውነት የተቸገሩትን ሰዎች እንዳንረዳ ወይንም እንዳናዘን የምናደርገው ማለት ነው። እንዳንተ አይነት ሌባ ሞላጫ ነው የሌባ ምን አይነት ደረቅ የሚባል ማለት ነው። መጀመሪያው ጉበት በሽተኛ እያማረበትና እየወፈረ ያየ ነው ደግሞ አንተ ብቻ ነው አባቱ። የሆነ ጣፊያ በሽታ ወይም ሳምባ ምች ምናምን ነገር ወይ የሆነ ጭንቅላት ውስጥ የሆነ እጢ ምናምን አለ ምናምን ብለህ ካሸውድም ዝም ብለህ የፍልጥ ፍልጣ ፍልጥ የሆነ ሰገጤና ያደረብክ ሰው ነ አሁንም ቢሆን ውሸታም ነ ጁንዳኒ ከፈለገ አማራ ይሆናል ከፈለ ሰላም ውድ ቻናሌ ቤተሰብ፣ ሰላማችሁ ብዝት ይበል። ያው ቪዲዮውን እንደሰማችሁት ነው። ያው እኔም እንደማውቀው በጉበት በሽታ የተያዘ ሰው የዚህ ምልክት ይታይበታል ማለት ነው። እንደዚህ አይናቸው ቢጫ ነው የሚሆነው፣ ነጭ አይሆንም። እና ያው እንግዲህ እህታችን እንዳለችው ሌሎችም ልጆች የሚሉት እንደዚሁ ነው ማለት ነው። እናንተም ደግሞ አስተያየት ካላችሁ ያው ከታች ኮመንት ላይ ያስቀምጡልን። ያ ትክክል ነው፣ እንቅልፍ የማይተኛ ሰው ያ እንደዚህ የአይኑ እንትን ቆዳችን ይንጠለጠላል ማለት ነው። ይሄ ከእንቅልፍ ችግር ነው ያለችው፣ ይህም ትክክል ናት። ሌላ አንዋሽ ነው አንድ ደግሞ ማለት ነው፣ መዋሸት የለብንም ያኔ ይችን አለም እናልፋታለን ሁላችንም። እና ውሸት በሆነ ሰዓት ላይ ሳናስበው ያጋልጠናል። ያው ሙባረክ ሚያን ልጅ እንደዛ ወጥቶ ባይተችና በዛ በልጅ ሙድ ባይዝ እንደዚህም አይጋነንም። ሰዎች ላይ ያጋኑበት ይችላሉ። ያው በሆነ ሰዓት ውሸታችን ራሳችን በራሳችን ያጋልጠናል ማለት ነው። ሌላም መረጃ ይህንን መረጃ አምጣ ሲባል መረጃ ያመጣው መረጃ የ2023 ነው ተብሏል። ያም መረጃ ደግሞ ጉበቱ ኖርማል ያኔ ጤነኛ እንደሆነ የሚያሳይ መረጃ ነው ምናምን ተብሎ ተነግሯል ማለት ነው። ያንን መረጃ በቀጣይ ይዤላችሁ የሚቀርብ ይሆናል። ሰብስክራይብ እያደረጋችሁ ቤተሰብ ያልሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። እንዲሁም የደወል ምልክቷን መጫን አይርሱ።